ሰላም ይህ ቃና ዜና ቅምሻ ነው የዕለቱ ዋና ዋና ዜናዎች ዳክላይ ሚኒስተር አብይ አህመድ የመከላከያ ሰራዊት ካሳጊታን መቆጣጠሩን አስተዋቁ ዶክተር አብይ ከግንባር ሆነው የሰጡት መግለጫ ዛሬ ከሰዓት በመገናኛ ብዙሃን ተላልፏል ዳክላይ ሚኒስተሩ በመግለጫቸው የሚከተለውን ብለዋል ከጀርባ የምታዩት ጥላት ከትናንትና ድረስ ያዘው ተራራ ነው አሙሉ በሙሉ አስተቀናል የሰራዊቱ ሞራል እጅግ ደስ ይላል ጦርነቱ በከፍተኛ ድል ነው የተከናወነ ያለው አሁን ካሳኪስታን ይዘናል ዛሬ ጭፍራንና ሙርቃንን ይዛለን የኢትዮጵያ ነጻነት እስኪረጋገጥ ወደ ኋላ አንልም ምንፈልገው እኛ ሞተን ምትቆም ኢትዮጵያን ማየት ነው ምንፈልገው ወይም ኢትዮጵያዊ መሆን ነው ወይም ኢትዮጵያ መሆን ነው ይሄን ደግሞ በድል እንደምናሳካ ግጠኛን ህዝባችን ከጎናችን ነው በውጭ ያሉ ወንድሞቻችን ባላቸው አቅም እየጮሁ ነው ምሁራን እየጮሁ ነው የኔ እናንተ ስራ ደግሞ በግንባር ሆኖ ጥሩን እየመሩ ድል ማምጣት ነው ያው በአንድ ቀን ውጊያ ያገኘነው እንድላይታችኋል ነገም ይቀጥላል በጣም ትላልቅ ድሎች አሉ ጠላት ከኛ ጋር ሊፎካከር የሚያስችል ቁመና የለውም እናሸንፋለን ነጻ የበለጸገች ኢትዮጵያን ለልጆቻችን እናሸጋግራለን ይሄን ለማድረግ ነው እዚህ ያለነው ውጤቱም በጣም ጥሩ ነው በርቱ ዶክተር አብይ በሳምንቱ መጀመሪያ ወደ ግንባር ለመዝመት መወሰናቸውን ከገለጹ በኋላ ህዳር 14 ቀን ወደ ግንባር እንዳመሩ የመንግስት ኮሙኒኬሽን አገልግሎት ማስተዋወቁ ይታወሳል በማንኛውም ሁኔታ የጸጥታ አካላትን የደንብ ልብስ ከነሱ ውጪ ያለ ሰው መልበስ እንደማይችል ተደነገገ የአስቸኳይ ጊዜ አዋጅ ትላንት ማምሻውን አዋጁን የተመለከቱ ወቅታዊ ሁኔታዎችን በመገምገም አራት ትዕዛዞችን ማስተላለፉን የመንግስት ኮሙኒኬሽን አገልግሎት በፌስቡክ ገጹ አስነብቧል እዙ ባወጣው ሶስተኛ መግለጫ የመለዩ ለባሾች የደንብ ልብስ ካለው አለባበስ ህግና ስርዓት ውጪ ለብሶ መገኘት የተልእኮ አፈጻጸሙን እያወከ እንደሚገኝ አስታውቋል በመሆኑም በማንኛውም ሁኔታ ቦታና ጊዜ የመከላከያ ሰራዊትን የፌደራል ፖሊስን የክልል ዩአይሎችንና የመደበኛ ፖሊስን የደንብ ልብሶች የጸጥታ አካላት አባል ያልሆነ ማንኛውም ሰው ለብሶ መገኘት ተከልክሏል ሲል ደንግጓል የተቋማቱ አባል ሳይሆንና የታደሰ መታወቂያ ሳይዝ መለዮ ለብሶ መገኘት እንደማይቻልም አክሏል በተጨማሪ ማንኛውም ወታደራዊ እንቅስቃሴዎችን የጦር ሜዳ ውሎችንና ውጤቶችን በተመለከተ በአስቸኳይ ጊዜ አዋጅ ስልጣን ከተሰጠው አካል ውጪ በየትኛውም የመገናኛ አውታር መስጠትና ማሰራጨት ተከልክሏል ይህንን በሚመለከት በየግንባር የሚገኙ የሲቪልና ወታደራዊ አመራሮችም ከተሰጣቸው ስምሪትና ተልእኮ ውጪ ማንኛውንም ወታደራዊ እንቅስቃሴዎችን የጦር ሜዳ ውሎችንና ውጤቶችን የሚመለከቱ መግለጫዎችን እንዳይሰጡ ከልክሏል እዙ ሌላ ያስተላለፈው ድንጋጌ ህገ መንግስታዊ ስርዓቱ ከሚፈቅደው ውጪ የሽግግር መንግስት ወይም ሌላ ህግ ወጥ ቅርጽ ያለው መንግስትን መሰረታለን በሚል የሚደረግ ተግባራዊ እንቅስቃሴ ተከልክሏል የሚል ነው የአስቸኳይ ጊዜ አዋጅ በተጨማሪም የሐሳብ ነጻነትን ሰበብ በማድረግ ልዩ ልዩ የመገናኛ አውታሮችን በመጠቀም የሽብር ቡድኑን በቀጥታም ሆነ በተዘዋዋሪ መንገድ በመደገፍ በህልውና ዘመቻው ላይ እንቅፋት የሚፈጥሩ አካላት ከድርጊታቸው እንዲቆጠቡ ሲል አስጠንቅቋል ትዕዛዞቹን ተላልፎ በተገኙ አካላት ላይ የጸጥታ ኃይሎች አስፈላጊውን እርምጃ እንዲወስዱም አዟል ማረሚያ ቤቱ እስክንድር ነጋን ጨምሮ በቁጥጥር ስር ያሉ አራት የባልደራስ ፓርቲ አባላት ተከሳሾችን ችሎት ያላቀረበበት ምክንያት በችሎቱ ተቀባይነት አገኘ ትላንት የፌደራል ከፍተኛ ፍርድ ቤት አንደኛ የጸረ ሽብርና የህገ መንግስት ጉዳዮች ችሎት የአቃቤ ህግ ምስክሮችን ለመስማት ቢሰየምም በቁጥጥር ስር የሚገኙት የባልደራስ ፓርቲ አባላት ተከሳሾች እስክንድር ቀለብ ስዩም ስንታዮ ቸኩልና አስካለ ደምሌ አለመቅረባቸው ይታወሳል በግል ስራ የተሰማራውና ከዚህ ቀደም በዋስ ወጥቶ ጉዳዩን የሚከታተለው ተከሳሽ ጌትነት በቀለ ብቻ ችሎት ቀርቦ ነበር ችሎቱ የማረሚያ ቤቱ ኃላፊ ቀርበው በቁጥጥር ስር ያሉት ተከሳሾች ለምን እንዳልቀረቡ እንዲያስረዱ ማዘዙን ተከትሎ ዛሬ የታራሚዎች አስተዳደር ኮማንደር አስቻለው መኮንን በችሎት ቀርበው ስለ ጉዳዩ አብራርተዋል ኮማንደሩ ማረሚያ ቤቱ በሽዋሮቢት ያሉ ታራሚዎችን ወደ ዝዋይ በማዛወር ያደረጀ በመሆኑና በዝዋይ ከፍተኛ ቁጥር ያለው እስረኛ በመኖሩ የተጠናከረ ጥበቃ እንዳስፈለገና የማረሚያ ፖሊስ አባሎች ለግዳጅ ስራ ወደ ዝዋይ በመዛወራቸው ተከሳሾችን ማቅረብ እንዳልተቻለ ገልጿል የማደራጀት ስራው እስከ 20 ቀን ይፈጃል ያሉት ኮማንደሩ የተጠናከረ ጥበቃ ሳይኖር እስረኞችን ማቅረብ እንደማይችሉ ተናግረዋል። የተከሳሽ ጠበቆች በበኩላቸው የማረሚያ ቤቱ ምላሽ በቂ እንዳልሆነና አጃቢ ፖሊስ የለም የተባለው ከእውነት የራቀ በመሆኑ ምክንያቱ ውድቅ ሊሆን ይገባል ብለዋል። ችሎቱ ማረሚያ ቤቱ ያቀረበው ምክንያት ካለው ተጨባጭ ሁኔታ አንጻር ተቀባይነት ያለው ነው በማለት ተከሳሾቹ ለታህሳስ 11 እንዲቀርቡ ተለዋጭ ቀጠሮ ሰጥቷል። በተጨማሪም የፌደራል ፖሊስ ከዚህ በፊት በነበረ ቀጠሮ ሁለት ምስክሮችን እንዲያቀርብ የታዘዘው
የነበረውን ተዛዝ ለምን እንዳልፈጸመ እንዲያብራራ እንዲሁም ምስክሮቹን በቀጣይ ቀጠሮ እንዲያቀርብ ታዟል። አቃቤ ህግ ከጥቅምት 10 ጀምሮ በተከሳሾቹ ላይ ምስክር ሲያሰማ የነበረ ሲሆን ለማቅረብ ካቀዳቸው 21 ምስክሮች ውስጥ እስካሁን 6ቱ በችሎት ቃላቸውን ሰጥተዋል። ፖሊስ ከሰኔ 22 ቀን 2012 ዓ.ም ተመረተ የድምጻዊ ሀጫሉ ሁንዴሳ ግድያ በኋላ በተነሳው ሁከት እጃቸው አለበት በማለት አራቱን የፓርቲ አባላት እንዲሁም ጌትነት በቀለን በቁጥጥር ስር አውሎ ምርመራ ሲያደርግ ከቆየ በኋላ አቃቤ ህግ የክስ መዝገብ መክፈቱ ይታወሳል። በቀድሞ የትግራይ ክልል ርዕሰ መስተዳድር ዶክተር ደብረጽዮን ገብረ ሚካኤል የክስ መዝገብ የተካተቱት የቀድሞ ትግራይ ክልል ገቢዎች ቢሮ ኃላፊ አሰፋ ሊላይ ችሎት ቀረቡ። ተከሳሿ ትላንት በፌደራል ከፍተኛ ፍርድ ቤት አንደኛ የጸረ ሽብርና የህገ መንግስት ጉዳዮች ወንጀል ችሎት ለመጀመሪያ ጊዜ ቀርበዋል። ግለሰቧ ጦርነቱ ሲጀመር ትውልድ ሀገራቸው ወልቃይት ሄደው መታሰራቸውንና በዋስ እንደወጡ ነገር ግን ነሐሴ 2013 ዓ.ም በፌደራል ፖሊስ በቁጥጥር ስር ውለው እስከዛሬ ፍርድ ቤት ሳይቀርቡ መቆየታቸውን ገልጸዋል። ችሎቱ እስካሁን በምን ሁኔታ እንደታሰሩ የፌደራል ፖሊስ ቀርቦ እንዲያስረዳ አዟል። ችሎቱ ትላንት የተሰየመው ከተከሳሾች ውስጥ በቁጥጥር ስር የዋሉትን 21 ግለሰቦች የክስ መቃወሚያ ለመስማት ቢሆንም እነዚህ ተከሳሾች ችሎት አልቀረቡም። ትላንት ችሎት ካልቀረቡት 21 ተከሳሾች የህወሓት መስራች ስብሐት ገብረ እግዚአብሔር፣ የቀድሞ የፌዴሬሽን ምክር ቤት አፈ ጉባኤ ኬሪያ ኢብራሂምን ጨምሮ የቀድሞ የፌዴሬሽን ምክር ቤት አባልና የኢትዮጵያ ጥናትና ኢንስቲትዩት ዳይሬክተር ዶክተር አዲስ አለም ባሌማ፣ የቀድሞዋ የትራንስፖርት ሚኒስትር ዴኤታ ሙሉ ገብረ እግዚአብሔር ይገኙበታል። ማረሚያ ቤት ሸዋሮቢት ያሉ ታራሚዎችን ወደ ዝዋይ በማዛወር እያደራጀ በመሆኑና የፖሊስ አባሎች በግዳጅ ስምሪት ላይ በመሆናቸው ተከሳሾቹን እንዳላቀረበ የማረሚያ ቤት ጉዳይ አስፈጻሚ ለችሎት ገልጿል። የተከሳሽ ጠበቆች በበኩላቸው ማረሚያ ቤት ያቀረበው ምክንያት ተገቢ ነው ብለው እንደሚያምኑና እንደማይቃወሙ ለችሎት ምላሽ ሰጥተዋል። አክለውም የተከሳሾችን የክስ መቃወሚያን በላፕቶፕ የያዙት ጠበቃ ዘራይ ወልደሰንበትና ታደለ ገብረመድን በመታሰራቸው መቃወሚያውን እንዳላቀረቡ በመጥቀስ ተለዋጭ ቀጠሮ እንዲሰጣቸው ጠይቀዋል። ይህንን ተከትሎም ችሎቱ የተከሳሾችን የክስ መቃወሚያ ለመጠባበቅ ለታህሳስ 21 ቀን 2014 ዓ.ም ቀጠሮ ሰጥቷል። ባለፈው ሐምሌ ወር አጋማሽ ላይ አቃቢ ህግ የቀድሞ የትግራይ ክልል ርዕሰ መስተዳድር ዶክተር ደብረጽዮን ገብረ ሚካኤልን ጨምሮ በ62 የህወሓት አመራሮች ላይ ሁለት ክሶችን መመስረቱ ይታወሳል። የመጀመሪያው ክስ የሽብር ወንጀልን ለመከላከልና ለመቆጣጠር የወጣውን አዋጅ በመተላለፍ የሚል ነው። በዚህ ስር በመዝገቡ የተካተቱ 52 ግለሰቦች የፌዴራሉ መንግስት በኃይል ለመለወጥ የትግራይ ማዕከላዊ ወታደራዊ ኮማንድ አቋቁመው የፌዴራል መንግስት ስልጣንን በመጋፋት የመከላከያ ኃይል አደራጅተው መንግስት ላይ ጥቃት በማድረስ የሽብር ወንጀልን ለመከላከል የወጣውን አዋጅ በመተላለፍ ወንጀል ተከሰዋል። ሁለተኛው ክስ ደግሞ የወንጀል ህጉን አንቀጽ በመጥቀስ የተመሰረተ ሲሆን በመዝገቡ ውስጥ ከተካተቱ ግለሰቦች 42ቱን የሚመለከት ነው። የክስ መዝገቡ እንደሚያስረዳው ተከሳሾች በኃይል በዛቻ በአድማና ህገወጥ በሆነ መንገድ የህገ መንግስታዊ ምርጫ በማካሄድ እንዲሁም በፌዴራልና በክልል ህገ መንግስት የተቋቋመውን ስርዓት ለማፍረስ በማሰብ በወንጀል ህግ የተደነገጉትን አንቀጾች በመተላለፍ በሚል ክስ ቀርቦባቸዋል። መንግስት እንዲሁም ባለፈው እሁድ ከጠቅላይ ሚኒስትር አብደላ ሐምዶክ ጋር የደረሰውን ስምምነት ትላንት አደባባይ ወጥቶ ተቃወሙ። ጦሩ የሽግግር መንግስቱን በመበተን ሐምዶክን ጨምሮ የሲቪል መሪዎቹን አስሮ እንደነበር ይታወሳል። ከዚህ በኋላ ሐምዶክ ተለቀው ከጦሩ ጋር ስምምነት ቢፈራረሙም አብዛኛው የካቢኔ አባሎቻቸው ይህንን በመቃወም በማግስቱ ስልጣን ለቀዋል። ሱዳናውያንም ከዚህ መፈንቅለ መንግስት እንዲሁም ከሐምዶክ መለቀቅና ስምምነት መፈራረም በኋላ በተደጋጋሚ አደባባይ የወጡ ሲሆን 42 ገደማ ሰዎች በጸጥታ ኃይሎች ተገድለዋል። በትላንቱ ተቃውሞ የጸጥታ ኃይሎች በተለያዩ የአገሪቷ ከተሞች የወጡ ሱዳናውያን ላይ አስለቃሽ ጭስ በመተኮስ ተቃውሞውን ለመበተን መሞከራቸው ተነግሯል። ተቃዋሚዎቹ ጦሩ ሙሉ በሙሉ ከስልጣን እንዲወጣና ስልጣን በሲቪል መንግስት እንዲያዝ ጠይቀዋል። ሱዳናውያኑ ጠቅላይ ሚኒስትሩ ከጦሩ መሪ ሌተናል ጄኔራል አብዱል ፈታህ አልቡርሃን ጋር የደረሱ ስምምነት ይህንን ሂደት የሚያደናቅፍ ነው ሲሉ ተቃውመውታል። የኦማር አልበሽርን መንግስት ከስልጣን ያነሳውን የሱዳን አብዮት የመሩት የሲቪል ቡድኖችም ሐምዶክ ስምምነቱን መፈጸማቸው ክህደት ነው በማለት አሁን ያለውን በጦሩ የተመሰረተው አዲስ የሽግግር መንግስት ላይ ጫና ማሳደራቸውን እንደሚቀጥሉ ተናግረዋል። ከሱዳን አብዮት በኋላ የተመሰረተውን የሽግግር መንግስት ለመምራት ወደ ስልጣን የመጡት ሐምዶክ ግን ስምምነቱን ከጦሩ ጋር የደረስኩት በአገሪቷ የሚታየውን ደም መፋሰስ ለማስቆምና ባለፈው ሁለት ዓመታት በአብዮቱ የተገኙ ለውጦች እንዳይደናቀፉ ነው ሲሉ ይከራከራሉ። ሐምዶክ በተጨማሪም ስምምነቱ እንደ አውሮፓውያን አቆጣጠር በሐምሌ 2023 ዓመተ ምህረት ምርጫ እንዲካሄድ ግልጽ የጊዜ ሰሌዳ የሚያስቀምጥ ነው ብለዋል። የትላንቱ ተቃውሞ ከመካሄዱ ቀደም ብሎ ሐምዶክ ከፖሊስ ከፍተኛ ባለስልጣናት ጋር በመገናኘት ለተቃውሞ የሚወጡ ሱዳናውያንን እንዲጠብቁ ጠይቀዋል። ጠቅላይ ሚኒስትሩ በትላንትናው ዕለት በተጨማሪም ከመፈንቅለ መንግስቱ በኋላ ከብሔራዊ እስከ ክልል ባሉ የመንግስት አደረጃጀቶች የተወሰዱ ሁሉንም እርምጃዎች የሚሰርዝ መመሪያ አውጥተዋል።
በደቡብ አፍሪካ አዲስ የኮሮና ቫይረስ ዝርያ መገኘቱን ተከትሎ የተለያዩ ሀገራት ከደቡብ አፍሪካ ቀጠና የሚመጣ በረራ ላይ እገዳ እየጣሉ ነው። ደቡብ አፍሪካ ትላንት B1.1.529 የተባለ አዲስ የኮሮና ዝርያ በአገሪቷ መገኘቱን ይፋ ማድረጓ ይታወሳል። ይህን ተከትሎ ዛሬ ጀርመንና ጣሊያን ከደቡብ አፍሪካ እንዲሁም ከሚያዋስኗት ሀገራት የሚመጡ ጉዞዎች ላይ እገዳ ጥሏል። ብሪቴን ቀደም ብላ ደቡብ አፍሪካ አዲሱ ዝርያ መገኘቱን ባስታወቀች በሰዓታት ውስጥ በአገሪቷ እንዲሁም በቦትስዋና፣ ኢስዋቲኒ፣ ሌሴቶ፣ ናሚቢያና ዚምባብዌ ላይ እገዳ ጥላለች። ጀርመንና ጣሊያንም የጣሉት የጉዞ እገዳ በተመሳሳይ ከአገሪቷ ጎረቤት ሀገራት የሚነሱ ጉዞዎችንም የሚያካትት ሲሆን የሶስቱም ሀገራት እገዳ ከዛሬ ጀምሮ ተግባራዊ የሚደረግ ነው። ጀርመን ከደቡብ አፍሪካ የሚመጡ ዜጎቿ እንዲሁም የመኖሪያ ፍቃድ ያላቸው ግለሰቦች ብቻ መግባት እንደሚችሉ፣ ነገር ግን ክትባት የወሰዱትም ቢሆን ለ14 ቀናት በማቆያ መቀመጥ እንደሚገደዱ አስታውቃለች። ቼክ ሪፐብሊክና ኦስትሪያም ተመሳሳይ የጉዞ እገዳ በደቡብ አፍሪካ ቀጠና ሀገራት ላይ ጥለዋል። ከሀገራቱ በተጨማሪም የአውሮፓ ህብረት በተናጠል ከሀገሪቷ የሚነሱ ጉዞዎች ላይ እገዳ እንዲጣል ሀሳብ አቅርቧል። የዓለም ጤና ድርጅት ዛሬ በሰጠው መግለጫ የአዲሱን ዝርያ ተጽዕኖ ለመረዳት ሳምንታት ይፈጃል በማለት የጉዞ እገዳዎቹ ላይ ጥያቄ አንስቷል። የድርጅቱ የቫይረስ ለውጥን የሚመለከተው ቡድን በተገኘው አዲስ ዝርያ ዙሪያ ዛሬ ስብሰባ እያደረገ መሆኑንም አስታውቋል። የደቡብ አፍሪካ ውጭ ጉዳይ ሚኒስቴር ዛሬ ባወጣው መግለጫ በበኩሉ ዝርያው መገኘቱ በታወጀ በሰዓታት ውስጥ ብሪቴን እገዳ መጣሏ የዓለም ጤና ድርጅት እንኳን ቀጣዩ እርምጃን ባላሳወቀበት ሁኔታ የተወሰደ ችኩል እርምጃ ነው ሲል ተቃውሞውን አሰምቷል። ከቅርብ ቀናት ወዲህ በደቡብ አፍሪካ የኮሮና ታማሚዎች ቁጥር እየጨመረ የመጣ ሲሆን ትላንት በ24 ሰዓታት ውስጥ 2465 ታማሚዎች ተመዝግበዋል። ይህም ከረቡዕ ጋር ሲነጻጸር በእጥፍ የጨመረ ነው። በተመሳሳይ የሟቾች ቁጥር ረቡዕ 22 ብቻ የነበረ ሲሆን ትላንት 114 ሰዎች መሞታቸው ተነግሯል። ተመራማሪዎች ለታማሚዎች ቁጥር መጨመር አዲሱ የኮሮና ዝርያ ምክንያት መሆኑን ይጠቅሳሉ። ህብረት ባንክ በ2013 በጀት ዓመት 1.04 ቢሊዮን ብር የተጣራ ትርፍ ማግኘቱን አስታወቀ። ይህም ከባለፈው ዓመት የ27 በመቶ ብልጫ ያለው መሆኑ ተገልጿል። በበጀት ዓመቱ የባንኩ የተከፈለ ካፒታል ወደ 3.8 ቢሊዮን ብር ከፍ ማለቱን እንዲሁም የባንኩ ካፒታል 6.8 ቢሊዮን ብር መድረሱን የባንኩ ሥራ አስፈጻሚ መላኩ ከበደ ለቃና ተናግሯል። የባለድርሻ የትርፍ ክፍፍል ደግሞ 28.9 በመቶ እንደሆነ ሥራ አስፈጻሚው አክለው ገልጿል። በበጀት ዓመቱ ባንኩ 6.1 ቢሊዮን ብር አጠቃላይ ገቢ እንዳገኘ እንዲሁም 9 ቢሊዮን ብር ተቀማጭ ገንዘብ መሰብሰብ መቻሉን ገልጿል። የባንኩ አጠቃላይ ተቀማጭ ገንዘብ 43 ቢሊዮን ብር የደረሰ ሲሆን ይህም ካለፈው ዓመት ጋር ሲነጻጸር የ26 በመቶ እድገት ያለው ነው። በበጀት ዓመቱ የባንኩ አጠቃላይ የሀብት መጠንም 54 ቢሊዮን ብር ደርሷል። ህብረት ባንክ አሁን ላይ በ383 ቅርንጫፎቹ አገልግሎት እየሰጠ ይገኛል። ዳሽን ባንክ በተለያዩ ዘርፎች 5 የምክትል ስራ አስፈጻሚ ሹመቶችን ሰጠ። ባንኩ ኃላፊነቶቹን ከትላንት በስቲያ የሰጠ ሲሆን ይህም የባንኩ ስትራቴጂክ እቅድ ክለሳና ማደራጀት አካል ነው ተብሏል። በዚህም መሰረት በቅርቡ የፀሐይ ባንክ ፕሬዝዳንት ለመሆን የለቀቁትን ያሬድ መስፍንን በመተካት አየለ ተሾመ የባንኪንግ ቢዝነስ ምክትል ስራ አስፈጻሚ ሆኖ ተሹመዋል። በተጨማሪም ሙሉጌታ አለባቸው የስትራቴጂና የኢኖቬሽን ምክትል ስራ አስፈጻሚ ሆኖ ተሹመዋል። ተሿሚው ኃላፊነቱን የተረከቡት ከጥበቡ ሰለሞን ሲሆን እሳቸው ደግሞ በቅርቡ አማራ ባንክን በፕሬዝዳንትነት ለመምራት የለቀቁትን ሄኖክን በመተካት የሪቴይልና የጥቃቅንና አነስተኛ ኢንተርፕራይዞች ምክትል ፕሬዝዳንት ሆኖ ተሹመዋል። እንዲሁም ከዚህ ቀደም የሰው ሀብት ልማት ምክትል ስራ አስፈጻሚ የነበሩት ኢየሩሳሌም ዋጋውንና ከወለድ ነጻ የባንክ አገልግሎት ምክትል ስራ አስፈጻሚ የነበሩት መስፍን በዙ ያሉበት ኃላፊነት ከምክትልነት ወደ ዋና ስራ አስፈጻሚነት እንዲያድግ ተደርጓል። ባንኩ በተጨማሪም ከንግድ ባንክ የመጡት ዮሐንስ ሚሊዮንን አዲስ ባዋቀረው የዲጂታል ባንኪንግ ዋና ስራ አስፈጻሚ የኃላፊነት ቦታ ላይ ሾሟቸዋል። በ2013 በጀት ዓመት 1.7 ቢሊዮን ብር የተጣራ ትርፍ ያገኘው ባንኩ የሰጣቸው ሹመቶች በኢትዮጵያ ብሔራዊ ባንክ መጽደቃቸው ተገልጿል።